እዚህ ቪዲዮ ላይ የምናየው ስለ measuring temperature ወይም ደግሞ መጠነ ሙቀትን እንዴት መለካት እንችላለን በምን አይነት መሳሪያዎች ልንለካው እንችላለን የሚለውን የምናይበት ቪዲዮ ነው የሚሆነው። ምናልባትም እናንተ ከዚህ በፊት አጋጥሟችሁ የሚሆን ከሆነ የታመመ ሰው ወይም ደግሞ እናንተ ራሳችሁ ታማችሁ ወደ ክሊኒክ ወይም ወደ ሆስፒታል ሄዳችሁ የምታውቁ ከሆነ ምርመራ አድርጋችሁ የምታውቁ ከሆነ መጠነ ሙቀታችሁን የሚለኩባቸው መሳሪያዎች አይታችሁ ይሆናል። ስለዚህ እነዛ መሳሪያዎች መጠነ ሙቀት ለመለካት የምንጠቀምባቸው መሳሪያዎች ቴርሞሜትር ይላል እንጠራቸዋለን ወይም ደግሞ የሙቀት መለኪያ መሳሪያ ይላል ልንጠራቸው እንችላለን ማለት ነው። እነዚህ ቴርሞሜትር ይላል የምንጠራቸው የሙቀት መለኪያ መሳሪያዎች በጣም የተለያየ አይነት ቅርጽ ያላቸው፣ የተለያየ አድቫንቴጅ ያላቸው፣ የተለያየ አይነት ያሰራር ነገር ያላቸው ናቸው ሊሆኑ የሚችሉት። ስለዚህ እነዚህ ነገሮች አንድ ባንድ የምናይበት ቪዲዮ ነው የሚሆነው። ስለዚህ እዚህ ጋር ለምሳሌ አሁን ከታሪካዊ አመጣጡ ብንጀምር the first thermometer was made in 1592 by Italian scientist called Galileo ነው የሚለው። ስለዚህ በኢጣሊያን ሳይንቲስት ጋሊሊዮ በሚባል በ1592 ዓመተ ምህረት ነው የመጀመሪያው ቴርሞሜትር ተሰርቷል የሚባለው ማለት ነው። ስለዚህ ጋሊሊዮ ይሄንን ቴርሞሜትር ከሰራ በኋላ ያው የተለያየ ሙቀት ለመለካት እንደተጠቀመበት ነው የሚነገረው ማለት ነው። ስለዚህ ይሄንን ቴርሞሜትር በዋናነት ምን ነገሮችን ያካተተ ነው፣ ምን አይነት ነገሮችን ኦፕሬት ለማድረግ ልንጠቀምበት እንችላለን የሚለውንም የምናይበት ነገር ነው የሚሆነው። እዚህ ጋር እንደምታዩት አሁን ቴርሞሜትር ይላል የምንጠራው ዲቫይስ የዚህን አይነት ቅርጽ ሊኖረው ይችላል። በዋናነት አብዛኛው ጊዜ የምናገኛቸው ነገሮች ናቸው የሚሆኑት ማለት ነው። ስለዚህ ይሄንን እንደምታዩት የተለያዩ ፓርቶች አሉት እዚህ ቴርሞሜትር ላይ ያንዳንዳቸውን ፓርቶች እናያለን። ልክ እዚህ ጋር እንደምታዩት እንዴት አድርጎ ነው ኦፕሬት የሚያደርገው ወይም ደግሞ ይሄ ቁጥር ወደ ለነ ወደታች የሚለው እዚህ ጋር የምናገኛቸው ነገሮች ያንዳንዳቸው ነገሮች እንዴት ሊሰራ ይችላል የሚለውን እናያለን። እዚህም ጋር እንደሚለው እንደምንለው the tube is commonly filled with mercury or alcohol to a certain heat ለና ያ ማለት ምንድነው እዚህ ያለው ቲዩብ ወይም ደግሞ እዚህ ጋር ቱቦ የሚመስለው ነገር በአልኮል ወይም ደግሞ በሜርኩሪ ወይም ደግሞ በባዙቃና በአልኮል እስከተወሰነ ከፍታ ድረስ ተሞልቶ የሚቀመጥ የዲቫይስ አይነት ነው ነው የሚለው። ከዛስ ይሄን ዲቫይስ እንደዚህ አይነት አልኮል ወይም ይሄ ሜርኩሪ የምንለው ነገርን እዚህ ጋር ከሞላ ነው በኋላ ምን ይሆናል ማለት ነው? እስከተወሰነ ከፍታ ከሞላ ነው በኋላ ልክ ሙቀት በሚያገኝበት ጊዜ ይሄ ኦብጀክት ምን መሆን ይችላል ማለት ነው? ይሄ ነገር ወደ ላይ ኤክስፓንድ ማድረግ ይጀምራል። ለምሳሌ እዚህ ቴርሞሜትር ላይ የተለያዩ ቁጥሮች አሉ እዚህ ጋር እንደምታያቸው ሪዲንግ ናቸው። ያ ማለት መጠኑ ምን ያክል እንደሆነ ሊነገር የሚችል ነው ማለት ነው። ልክ አሁን በሰዓት ወይ ነው ሙቀት በመታስጠጉበት ሰዓት እዚህ ጋር እንዳያችሁት ምን ያረጋ ማለት ነው? ይሄ አልኮል ውስጥ ላይ ያለው አልኮል ወይ ሜርኩሪ ወደ ላይ ኤክስፓንድ ያረጋ ይስፋፋ ማለት ነው። ወደ ላይ ከፍ ይላል። ሙቀቱን ብትወስዱት ይሄ ነገር ተመልሶ ኮንትራክት ያረጋል። ስለዚህ ልክ ይሄ ኦብጀክት በሚሞቅበት ሰዓት ወይ ደግሞ እዚህ አካባቢ ላይ ያለው መጠነ ሙቀት ምን ያክል ነው የሚለው ሪዲንግ የሚነገር ልክ እዚህ ጋር ሲደርስ ማየት ነው ማለት ነው። ሶ አሁን ለምሳሌ እዚህ ጋር ብታዩት ምን ያሳየናል? ምን ላይ ነው የቆመው? በ50 ዲግሪ ሴንቲግሬድ ትክክል አይደል የቆመው? ስለዚህ እዚህ አካባቢ ላይ ያለው ሙቀት 50 ዲግሪ ሴንቲግሬድ ነው የሚለው ነገር ይነግረኛል ማለት ነው። ስለዚህ ሌላ መለኪያ አሃድ አለ እዚህ ጋር እንደምታዩት ነው። ዲግሪ ፋራናይት ሊሆን ይችላል፣ ኬልቪን ሊሆን ይችላል። ሶስት አይነት እንትኖችን ልንጠቀም እንችላለን። ልክ ዲግሪ ሴንቲግሬድ፣ ዲግሪ ፋራናይትን፣ ኬልቪን እያልን ልንጠቀም እንችላለን። እነዚህን ምናልባት የተለያዩ ቪዲዮዎች ላይ ልታዩት ትችላላችሁ። ስለዚህ በዋናነት እዚህ ማየት ያለብን ቴርሞሜትር ምን አይነት ነገሮችን ያካትታል ነው። ስለዚህ እነዚህን ነገሮች እዚህ ጋር በደንብ እናያቸው። አንደኛው ክፍል እታች እዚህ ጋር በልብ ይላል የምንጠራው ደግሞ የአምፖል ቅርጽ ያለው ክፍል አለው። ያ ማለት እዚህ ያለው አልኮል ውስጥ ላይ ያለው አልኮል በሚሞቅበት ጊዜ ለመስፋፋትና ኮንትራክት ለማድረግ አልኮልን በደንብ አድርጎ ለመያዝ የሚጠቅመን ክፍል ይሄ በልብ ወይም አምፖል የምንለው ክፍል ነው የሚሆነው። ሌላኛው ደግሞ እዚህ ውስጥ ያለው እንደምታዩት ይሄንን የአልኮል ወይም ሜርኩሪ ነው ይችላል ፈሳሽ ነገር ነው። ፈሳሽ ነው ልክ ሙቀት ሲያገኝ የሚስፋፋ ወይም መጠኑ እየጨመረ የሚሄድ የፈሳሽ አይነት ናቸው የሚሆኑት። ሜርኩሪ ወይም ባዙቃ ነው ወይም ደግሞ አልኮል ሊሆን ይችላል። ስለዚህ የዛ አይነት ቴንደንሲ ያለው ማለት ነው የፈሳሹን ክፍል እሱ ሜርኩሪ ወይም ባዙቃ ወይም ደግሞ አልኮል ሊሆን ይችላል እሱን እያልን እንጠራዋለን ማለት ነው። ሌላ ደግሞ እዚህ ጋር ስኬል ወይም ደግሞ እርከን እያልን የምንጠራቸው ነገሮች አሉ በአማርኛው። ስኬል ማለት ይሄ ቁጥሮቹን ሌቭል አድርገን እስከዚህ ሲደርስ 10 ከዚህ ደርስ 20 ከዚህ ደርስ 30 ከዚህ ደርስ 40 እያለ እንዲያነብልን የራሳችንን መጠን የምንወስድበት ስኬል ያደረግነው የቁጥር መስመር አለ ማለት ነው። እነዚህን ስኬልስ እያልን እንጠራቸዋለን። ሌላኛው ደግሞ ከላይ እዚህ ጋር እንደምታዩት ይሄ ቫኪዩም አለ ወይም ደግሞ ከአየር ነፃ የሆነ ክፍት ቦታ ነው። እዚህ ጋር አየር የለውም ክፍት ነው። ባዙቃው በደንብ ወይም ደግሞ እዚህ ጋር ውስጥ ያለው ሜርኩሪ እሳት ሲያገኝ በደንብ ሲስፋፋ እስከፈለገው ጥግ ድረስ ሄዶ እንዲስፋፋ እዚህ ጋር ክፍተት ቦታ ስለሚያስፈልግ እሱ ቫኪዩም ነው። ከአየር ነፃ ከምንም ነገር ነፃ የሆነ ቦታ አለ ማለት ነው። ስለዚህ ሜርኩሪ በዋናነት ለእንደዚህ አይነት ቴምፕሬቸር ልንጠቀምበት እንችላለን፣ ቴርሞሜትር ላይ ልንከተው እንችላለን። ስለዚህ እንደዚህ አይነት ቴርሞሜትሮች እነዚህን ነገሮች አካተው የያዙ ናቸው ማለት ነው። አሁን እነዚህን የሜርኩሪ
ቴርሞሜትር እና አልኮል ቴርሞሜትር ያልን የምንጠራቸው ነገሮች እንዴት አድርገው ሊሰሩ ይችላሉ? ምን ምን አይነት ነገሮች አሏቸው የሚሉትን ለይተን እናያለን። ስለዚህ እዚህ ፈሳሹ ውስጥ ላይ ያለው ፈሳሽ ሜርኩሪ ሊሆን ይችላል፣ አልኮል ሊሆን ይችላል። ስለዚህ ሁለቱም የየራሳቸው የሆነ አድቫንቴጅ ኖራቸዋል። ለመቼ እንደምንጠቀምባቸው ማየት እንችላለን ማለት ነው። ስለዚህ አሁን ሜርኩሪ ቴርሞሜትር ላይ በመናይበት ሰዓት ምንድነው የሚለው? It operates by contracting and expansion of the mercury ለና ውስጥ ያለው ሜርኩሪ ወይም የባዙቃ ያልን የምንጠራው ፈሳሽ በመኮማተር እና በመስፋፋት ይሰራ የሚችል አይነት ሜካኒዝም ነው ያለው ለና ለምሳሌ እዚህ ጋር ብታዩትም ልክ እየቀዘቀዘ ሲመጣ አካሉ ወደ ታች ተኮማተረ ይመጣል። ልክ እየሞቀ ሲመጣ ደግሞ ወደ ላይ ኤክስፓንድ ያደርገ ይመጣል ማለት ነው። ኤክስፓንሽን ነው ማለት ነው። ልክ እየተኮማተረ ሲመጣ ደግሞ ኮንትራክሽንም እየተሰበሰበ መጣን ላለ ማለት ነው። ስለዚህ በዚህ አይነት ሜካኒዝም የሚሰራ ነው። ስለዚህ እንደዚህ አይነት ለምሳሌ ሜርኩሪ ቴርሞሜትርን ለተጠቀምባቸው የምንችላቸው የተለያዩ አይነት ዲቫይሰስ አሉ። አሁን አንደኛው ክሊኒካል ቴርሞሜትር። ክሊኒካል ቴርሞሜትር የምንላቸው ምንድናቸው? It's used by health officers in the hospitals and in clinics ነው የሚለው። አሁን በሆስፒታልና በክሊኒኩ ውስጥ የተለያዩ የጤና ባለሙያዎች የሚጠቀሙበት የተለያየ የበሽተኞችን ሙቀት ለመለካት የሚጠቀሙባቸውን ቴርሞሜትርስ ምን እንላቸዋለን ማለት ነው? ክሊኒካል ቴርሞሜትር ይላል እንጠራቸዋለን። እነዚህ የሚሰሩት በሜርኩሪ ነው ማለት ነው። ውስጣቸው ያለው ፈሳሽ ሜርኩሪ ነው ማለት ነው። ሌላኛው ደግሞ ላብራቶሪ ቴርሞሜትር እንላቸዋለን። ላብራቶሪ ቴርሞሜትር የምንላቸው ደግሞ ምንድናቸው? በተለያዩ ሳይንቲስቶች የተለያየ ኢንዱስትሪ ውስጥ ወይም ደግሞ ይሄ የሪሰርች ኦፊስ ውስጥ ሆነው የሪሰርች ሴንተር ውስጥ ሆነው ለተለያዩ ሪሰርቾች ያ ማለት ለምሳሌ የአንድን ኦብጀክት ሙቀት ለመለካት ሊሆን ይችላል። የሆነ ነገር ሪአክሽን በሚፈጠርበት ጊዜ፣ የሆነ ነገር በሚፈጠርበት ሰዓት፣ የሆነ ሙቀት በሚፈጠርበት ሰዓት እነዛ ነገሮች የተለያዩ ማሽነሪዎችን የተለያዩ ነገሮችን እየለኩ የሚጠቀሙባቸው የማሽን አይነቶች ሊሆን ይችላሉ ማለት ነው። ስለዚህ ይሄንን ሜርኩሪ ውስጥ እያንዳንዳቸው ቴርሞሜትር ላይ የሜርኩሪ ወይም ደግሞ ባዙቃ የምንለውን ፈሳሽ አካል የሚጠቀሙ ከሆነ ምን እንላቸዋለን ማለት ነው? ሜርኩሪ ቴርሞሜትር ይላል እንጠራቸዋለን ማለት ነው። ስለዚህ ክሊኒካል ቴርሞሜትር ሊኖረን ይችላል፣ ላብራቶሪ ቴርሞሜትር ሊኖረን ይችላል ማለት ነው። ሌላኛው ደግሞ ወደ አልኮል ቴርሞሜትር እንምጣ። አሁን የአልኮል መጠን ሙቀት መለኪያን በመናይበት ሰዓት ይሄ ምንድነው የሚለው? It operates by contracting and expansion of ምን ይለናል እዚህ ጋር? አልኮል የመጀመሪያው ሜርኩሪ ነበር ኤክስፓንድ የሚያደርገው ኮንትራክት የሚያደርገው፣ በዚህ ኬዝ ደግሞ አልኮል ይሆናል። ስለዚህ አልኮሉ በመስፋፋትና ወደ ተመልሶ በመኮማተር የሚሰራ ከሆነ እሱን አልኮል ቴርሞሜትር ይላል እንጠራዋለን ማለት ነው። ስለዚህ it's used to measure very low temperature ነው የሚለው አያችሁ። ስለዚህ አልኮል ቴርሞሜትር ከሆነ ምንድነው የሚለው ማለት ነው? በጣም ትንንሽ ቴምፕሬቸሮች ለመለካት ነው የሚጠቅመን። ይሄ ለምሳሌ አሁን it ranges from -80 degree centigrade to 100 degree centigrade ነው የሚለው። ስለዚህ ከኔጌቲቭ 80 ዲግሪ ሴንቲግሬድ ጀምሮ እስከ 100 ዲግሪ ሴንቲግሬድ ላለው ሙቀት መለኪያ ብቻ ነው የሚሆነው። ከዛ በላይ ከሆነ ይፈነዳል ማለት ነው። ለምሳሌ ከ100 በላይ ሙቀት ለካልን ብትሉት ይፈነዳል ማለት ነው። ስለዚህ በጣም ትንንሽ ቴምፕሬቸሮች ለመለካት ከሆነ የምንጠቀመው አልኮል ቴርሞሜትር መጠቀም እንችላለን። ነገር ግን ሰፋ ያለ ቴምፕሬቸር መለካት የምንፈልግ ከሆነ የግድ ሜርኩሪ ቴርሞሜትርን መጠቀም እንችላለን ማለት ነው። ነገር ግን ያው ሁለቱንም ካያችኋቸው አንድ የሚያረጋቸው ነገር ምንድነው? አልኮሉ ውስጥ ላይ የምትከቱት በአልኮሉም ይሁን ሜርኩሪም ይሁን ውስጥ ላይ ያለው ፈሳሽ ምን ያደርጋ ማለት ነው? ሙቀት ሲያገኝ ኤክስፓንድ ያደርጋ ወይም እየተስፋፋ ወደ ላይ ከፍ ይላል። ከዛ ደግሞ ቀዝቃዛ ሲሆን ደግሞ አካሉ እየተኮማተረ ይወርድና ወደ ታች ዝቅ ይላል ማለት ነው። ስለዚህ የሁለቱ አሰራራቸው ይሄ ወርኪንግ ፕሪንሲፕል የምንለው ወይም ደግሞ የአሰራር ሂደታቸው ይህንን ነው የሚመስለው። ቦዝ ሜርኩሪ ቴርሞሜትርና አልኮል ቴርሞሜትር የምንላቸው። ስለዚህ ሁለቱም የተለያየ ጥቅም እንዳላቸው አይተናል። ሁለቱም የተለያየ ቴምፕሬቸር ላይ ሊሰሩ እንደሚችሉ አይተናል ማለት ነው። ሌላኛው ደግሞ ብዙ ጊዜም አይታችሁት ሊሆን ይችላል ኢንፍራሬድ ቴርሞሜትር እያልን የምንጠራው የሙቀት መለኪያ መሳሪያ አለ። ያ ማለት ምንድነው? በጨረር መልክ ነው፣ ከርቀት ነው መጠነ ሙቀትን የሚለካው። ምናልባትም አጋጥሟችሁ የሚያውቅ ከሆነ የተለያዩ ቦታዎች ላይ ስትሄዱ ከርቀት ሆነው ልክ እንደዚህ አይነት ነገር ይይዙና ወደ ሰውነታችሁ ጠጋ አድርገው መጠነ ሙቀታችሁን ማንበብ ይችላሉ ማለት ነው። ከእናንተ አካል ጋር ምንም አይነት ንክኪ አይፈጥርም። የመጀመሪያው የግድ ከአካሉ ከምትለኩት ነገር ጋር መነካካት ይኖርበታል። እዚህ ጋር ግን ከርቀት በመሆን በጨረር መልክ ያንን ቴምፕሬቸር ወይም ደግሞ ያንን መጠነ ሙቀት መለካት የሚችሉ የቴርሞሜትር አይነቶች ናቸው ማለት ነው። ስለዚህ እንደዚህም አይነት የቴርሞሜትር መለኪያ መሳሪያዎችን የተለያየ ቦታ ላይ አይታችሁ ሊሆን ይችላል፣ አጋጥማችሁ ሊሆን ይችላል ማለት ነው። ስለዚህ እዚህ ጋር ካየን ቴርሞሜትርን የምንጠቀመው በአጭሩ የአንድን አካል መጠነ ሙቀት ያ አካል ምን ያክል ሞቋል፣ ምን ያክል ቀዝቅዟል የሚለውን የመሞቅና
የመቀስቀዝ ቴንደንሲ ወይም ዲግሪውን ለመለካት የምንጠቀምበት መሳሪያ እንደሆነ በደንብ አይተናማላት ነው። ስለዚህ የተለያየ አይነት ቴርሞሜትር ኖሮች ላሉ ከዚህም በተለየ ምናልባትም ቴክኖሎጂዎቹ በጣም ያደጉ በሄዱ ቁጥር ከዚህም ለየት ያሉ ብዙ አይነት የመጠነ ሙቀት መለኪያ አይነት መሳሪያዎች ሊመጡ ይችላሉ። ነገር ግን በዋናነት ብዙ ቦታ ላይ የምንጠቀምባቸውና እስካሁን ድረስ ለረጅም ጊዜ ያገለግሉ የነበሩ አይነት የመጠነ ሙቀት መለኪያዎች ወይንም ደግሞ ቴምፕሬቸር ለመለካት የምንጠቀምባቸው መሳሪያዎች እስካሁን ያየናቸውን ይመስላሉ ማለት ነው። ስለዚህ እናንተም አካባቢያችሁን በደንብ አስተውሉ። እንዴት ሊሰሩ እንደሚችሉ ምን ምን ቦታ ላይ ልናገኛቸው እንደምንችሉ በደንብ አስተውሏቸው፣ አጥኗቸው። ደን ለፊዚክስ ያላችሁ ሙቀት በዛው እየሰፋ ሄዳ ማለት ነው። ስለዚህ ሰላም ቆዩ።